ጤና ይስጥልኝ ተመልካቾቼ፣ ዛሬ ጄላችሁ የቀረብኩት ቆንጆ የበጎጥ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ አራት መካከለኛ ሳይዝ ያለው ሽንኩርት እንደቅቅ አድርጌ ከተፈ ያስገብቻለሁ። በራስ ውሃ በስለዋለሁ። አጥንት ያለው 2 ኪሎ የበግ ስጋ አለኝ። ሽንኩርቱ ጋር አስገባና አብሬ አበስላቸዋለሁ። ዘይት አስገባና ከዘይቱ ጋር አብረ ያቆላላቸዋለሁ። ሽንኩርቱና ስጋውን በዘይቱ ጥብስ አድርገን ካቆላላነው በኋላ 3 የሾርባ ማንኪያ በርበሬን ያስገባሁት። የበርበሬውን መጠን እንደምንሰራው የወጥ ብዛት ወይም እንደየምርጫችን ከፍም ዝቅም አድርገን እናስገባለን ማለት ነው። አነጭ ሽንኩርትና ዝንጅብል አንድ ላይ ድቅቅ አድርጌ ፈጭቼ አዘጋጅቻለሁ። አንድ ሾርባ ማንኪያ አስገባለሁ። አንድ ሻይ ማንኪያ ጨው አስገባለሁ።
እስካሁን ምንም ውሃ ሳላስገባ እጥብስ አድርጌ አቁላልቻለሁ። አሁን ደግሞ ውሃ ጠብ ያደረኩ አቁላልለዋለሁ። አወጡ ቆንጆ ሆኖ ተቆላልቶ በስሏል። አንድ ሻይ ማንኪያ የመከለሻ ቅመም አስገባና ውሃ ከልሻ በስሏለሁ። አንድ ሻይ ማንኪያ ቅቤ አስገባለሁ። የቅቤውን መጠን እንደየምርጫችን ከፍም ዝቅም ማድረግ እንችላለን። የበግ ወጥ ቆንጆ ሆኖ ትክትክ ብሎ በስሏል። ይሄን ይመስላል ቆንጆ የበግ ወጥ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።